يتساسات أغنينيو نتوست راساتشنن من ناغنيو ويم دقمو لكيال هونه تداروست يمن نغنيو لمن دنو ندي ناتشو وينتاناني يه فكركا ينتاقارنا بازي چانال اونتون بچان ناورالي اونتين ياهيوات اونتين ياه تدارن دي نوراتشو مادرك ويتشالا لازي چانال عدديس كوناتو أهونون سبسكرايب وقعتو دولان متى كدنا على زاجن يونو فيديو تعمل تاتا هلو ملكامي هونال بزو تاتا سينجل مهونين وين بيتشا مهونين لكي هونا نقر اندا قدلة عرقان الناس سوالة مكنياتو يتلمدا نقر عالة فقرن يلش فقرن يلهم متينو متاقبو متينو متاقبيو مهقبات مولد على باتو بزو تيميلون هيننو سلازي بيتشا تنكو هونين لكن دالونين كسو قارسن نون دغمو سووش يميو دو تاينة تككل يهونا هيواتن دعال الناس سبالة لازينو راسات تلاي تقرات كامادرا جيلك سووش اللامعينيات بيتشاتشن اللالمو ترات من نادرقو بزو قنن ينتو تنا تداروش يمي فرسو تويم لك يالونو بيت مكنا بقنن ينتو ستعال اللام تجر يالباتو براساتشو ببتشن ينتاتشو قزينة برون تجر ودا قنن ينتو يزاوت سلامي قابونو يونا بزنس النجمر ሐሳባችንን ገንዘባችንን እቅዳችንን ይዘን ወደዛን ገባለን ሐሳባችንን አቀዳችን ልክ ካልሆነ ቢዝነሳችን ሊከስር ይችላል ልክ እንደዚህ ነው ትዳር ወይም ግንኙነት የማንነታችን ውጤት ነው ሁለት የተለያየ ማንነት ያላቸው ሰዎች አንድ ላይ መተው መኖር ይጀምራሉ እነዚህ ሰዎች በግላቸው ልክ ያልሆነ ያልተሰራ ያልተጣራ ሙሉ ያልሆነ ደስተኛ ያልሆነ ማንነት ይዘው ከመጡ አንድ ላይ ሆኖ بدن بيمي بلاش تدارنو يمسارو توتو يمدقمو يوتاچون يمي بلاش للجوشاچون يتساسات information يميسد لك يالهونة تداري مسارو تعلو ثلازي مجمّرية يتساسات تدار يتساسات كنينيو نتوست لمن دنو من قابو لميلوت إياكي مجمّرية انيا مان نتاچنن سلال سرانو على مامن تلاتشا فرحات ترتاري ويمدقمو كيم النزين هون በአይምሯችን ውስጥ አስቀምጠን ከዛ ግንኙነት እንጀምራለን ስንጀምረው ፍቅር ነው ደስታ ነው ደስ የሚል ነገር ነው የሚሰማን ከዛ በኋላ ግን ውስጣችን ያሉት እነዚህ ማንነታችንን የገነባንባቸው ትክክለኛ ያልሆኑ ነገሮች መገለጥ ይጀምራሉ ስንጋጭ ስንጣላ የሆነ ስህተት ሲፈጠር እነዚህ አለማመን ይቅርታ አለማድረግ ጥላቻው ቂሙ ፍርሃቱ በሙሉ መውጣት ይጀምራል ከዛ መግባባት ያቀተናል አንድ ቤት ውስጥ ከምንወደው ሰው ጋራ መኖር እስከማንችል ድረስ እንሆናለን ግንኙነት ከመጀመራችን በፊት በጣም ጤናማ ግንኙነት እንዲኖረን ደስተኛ ህይወት መልካም የሆነ የትዳር ህይወት እንዲኖረን የሚያደርገው ቁልፍ ነገር ራስን መውደድ ነው ራሴን ወደዋለሁ ራሴን አከብረዋለሁ ማንነቴን ተቀብየዋለሁ ከራሴ ላይ መስራት ያለብኝ መቀየር ያለብኝ ነገር ምንድነው የጎደለኝስ ምንድነው ሙሉ ያላደረገኝ ነገር ምንድነው ትዳር ወይም የፍቅር ግንኙነት የጎደለ ነገራችሁን አይሞላም ትዳርና ግንኙነት ውስጥ የምትገቡት ለመስጠት ነው ፍቅር ለመስጠት ደስታ ለመስጠት ሼር ለማድረግ በፍጹም ለመቀበል አይደለም የጎደለ ነገራችሁን ለመሙላት አይደለም አይሞላላችሁ ምክንያቱም ያም ሰው ከእናንተ ደስታና ፍቅር ይጠብቃል እናንተም ከሱ ተጠብቃላችሁ ማን ነው የሚሰጠው ሁለታችሁም ፈላጊ ተሆኑና ግጭት ውስጥ ገባላችሁ ሁልጊዜም ጎዶሎነታችሁ እየወጣ እንጂ እየሞላ ሄድም ፍቅረኛ ሳገኝ ወይም ሰው ሲኖረኝ ትዳር ስመሰርት ደስተኛ ሆናለሁ ያኔ በቃ አስተካከላለሁ ሙሉ ሆናለሁ ብላችሁ የምታስቡ ሰዎች አሁን ልንገራችሁ ተሳስታችኋል ሁልጊዜም ጠባቂ ተሆናላችሁ የምትጠብቁትን ፍቅርና ክብሮት የምትጠብቁትን ነገር ከዛ ሰው ማግኘት ስታቆሙ ወይም ሲቀንስባችሁ መበሳጨት ትጀምራላችሁ ድጋሚ ያ ብቸኝነት ስሜት ይመጣል ፍርሃቱ ይመጣል ጥሎኝ ይሄዳል ጥላኝ ትሄዳለች የሚለው ፍርሃት ይመጣል በዛ ውስጥ ምንም ደስታ ማግኘት ወይም ደስታ መስጠት አትችሉ ስለዚህ ለራሳችሁ ሙሉ ደስታን መስጠት ሳትችሉ ግንኙነቱስ መግባት የለባችሁ እንዲያስ ደስተኝ ወይም ደስታን ከሱ አገኛለሁ ብዬ ለአንድ ሰው ስልጣን ከሰጠሁት በሐዘኔና በብስጭቴ ላይም ልክ እንደዛው ስልጣን እየሰጠሁት ነው እሱን ሳገኝ ነው መደሰተው ብዬ ካመንኩኝ እሱን ሳገኝ ብዙ ጊዜ ደግሞ ልናደድ እችላለሁ ምክንያቱም በደስታዬና በስሜቴ ላይ ስልጣን ሰጥቻለሁ
ይሄንን ስልጣን ለሰዎች ከሰጣችሁ ትክክል ሲሆኑ ስዊች ኦን ሊያደርጓችሁ ልክ ሲሳሳቱ ደግሞ ኦፍ ሊያደርጓችሁ ስልጣን አላችሁ። እናንተም በእነሱ ሁኔታ ትያዛላችሁ። ያ ሰው ሙሉና ደስተኛ ሲሆን ደስተኛ ያደርጋችኋል። ያ ሰው የሆነ ነገር ሲጎልበት እናንተም ደስታችሁ ይጠፋል። እኔ በግሌ የመናገር ችሎታዬን የማስረዳት የማዳመጥ የመግባባት ይቅር የማለት ችግሮቼን ሳልፈታ ወይም ራሴን በእንደዚህ መንገዶች ሳላስተካክል ግንኙነት ውስጥ ከገባው መናገር ማትችለዋ መግባባት ማትችለዋ ይቅር ማትለዋ ቂመኛዋ ደስተኛ ያልሆነችው ሴት ነች ግንኙነት ውስጥ የምትገባው። ይሄንን ሁሉ ችግር ይዤ ነው የምገባው። ስለዚህ ያ ሰው ያስደስተኝ አይችልም። እኔ ውስጥ ያሉ ችግሮች አልተስተካከሉ። አንዳንድ ሰዎች የራሳቸውን ማንነት ሳያውቁ ምን እንደሚያስደስታቸው ምን እንደሚፈልጉ እንደሚጠሉ ግልጽ ሳይሆኑ ግንኙነት ውስጥ ይገባሉ። ግንኙነት ውስጥ አብራቸው ያለ ሰው ዘፋኝ ከሆነ ዘፈን አድናቂዎች ሲሆኑ ታያቸዋላችሁ። በጣም የእምነት ሰው ከሆነ ደግሞ ከፊት ቁጭ ብለው በቃ ጸሎት የሚያደርጉ ሰዎች ሆነው ታያቸዋላችሁ። የሚወዱትና አብራቸው ያለ ሰው ደግሞ በቃ መስመር የሌለው የትም የሚገኝ አይነት ሰው ከሆነ እነሱ የትም ሲገኙ ታያላችሁ። ስለዚህ ማንነታችንን አለመስራትና ማንነታችንን አለማወቅ የተለያየ ነገር ውስጥ ይከተናል። የባሰ ጭልምልም ያለ መንገድ ውስጥ እንገባና ራሳችንን ማወቅ ያንን ሰው መለየት ምን አይነት ህይወት ነው የምኖረው አይደለም ለነገ ልናቀድ ዛሬ ላይ የሚኖረንን ጤናማ አስተሳሰብ እንኳን ባላንስ ማድረግ ያቅተናል። ወደ ግንኙነቱ ስንገባ ወይም ደግሞ ከሰዎች ጋር ግንኙነት ስንጀምር ሶስት ምርጫዎች አሉ፣ ወይም ደግሞ ምናደርጋቸው ሶስት ነገሮች ናቸው። አንደኛው ማንነታቸውን ሙሉ በሙሉ መቀበል፣ ሁለተኛው ደግሞ አይ ይህንን አልቀበለውም ብሎ መራቅ፣ ሶስተኛው ደግሞ ለማስተካከል መሞከር። ሁለቱ መቀበል ወይም አለመቀበል ጤናማ አስተሳሰብ ነው። ምክንያቱም ራሱን የሚያውቅ ሰው የሚቀበለውን ሰው ያውቃል፣ የማይቀበለውንም ልክ እንደዛው። ሶስተኛውን የሚመርጡ ወይም ለማስተካከል የሚሞክሩ ሰዎች ግን በጣም ከባድ ደስታ የሌለው የትግል ህይወት የትግል ግንኙነት ይሆንባቸዋል። ሰዎችን እኛ ልንቀይራቸው ወይም ልናስተካክላቸው ማሰብ የለብንም። ይሄ ልክ አይደለም፣ ጤናማ አስተሳሰብም አይደለም። አንዳንድ ሰዎች በጣም ይዋደዱና በቃ ስለምወደው ስለምወዳት አብረን እንኖራለን፣ ግን ደግሞ በጣም ብዙ የማይስማሙባቸው ነገሮች አሉ። ችግር የለው፣ በጊዜ ሂደት ይቀየራል። እንደዚህ እንዲያደርግ አደርገዋለሁ፣ ይህን እንዲወድ፣ ይህን እንድትጠላ አደርጋታለሁ፣ ይህን አስተዋታለሁ፣ ይህንን አስጀምረዋለሁ እያሉ የሚያስቡ ሰዎች በጣም የተሳሳተ አመለካከት ነው። ሰዎችን ልንወዳቸው እንችላለን፣ ግን ደግሞ ምን እንደምንፈልግና እንደማንፈልግ ግልጽ መሆን አለብን። አይ ይሄን ነገሩን አልፈልገውም፣ ስለዚህ ብወደው አብሬው ልኖር ስለማልችል እዚህ ጋር ብናቆም ይሻላል የሚል ሰው ጤነኛ ነው፣ ራሱን ያውቃል። ሌላውንም እንደዛው። መዋደድ ለብቻው ምክንያት ሊሆነን አይችልም። የምንወደውን ሰው ልንቀበለው ላንቀበለው እንችላለን። በጣም እንወደዋለን፣ ግን ደግሞ በእምነት አንድ አይደለንም። የተለያየ አመለካከትና ሀሳብ ነው ያለን፣ እንዴት አብረን እንኖራለን? በጣም እንዋደዳለን፣ ግን ደግሞ ፍላጎታችን አንድ አይደለም። እንደውም በቅርቡ አንድ ከሰባ ዓመት ሰው ጋራ እንደዚሁ ስለ ህይወት ስንጨዋወት ምን ያህል ልጆች አሉት አልኳቸው። የገመትኩት 3፣ 4፣ 5 ምክንያቱም ትልቅ ሰው ናቸው። ብዙ የህይወታቸውን ኤክስፒሪየንስ አጫውተውኛል። ብዙ ሀገር የዞሩበትን በንግድ በውትድርና በተለያየ የህይወት መንገድ ውስጥ አልፈዋል። ስታያቸው ሰውየው በጣም ጤናማ አመለካከት አላቸው። ከዛ ምን ያህል ልጆች አሉት ስላቸው አንድ ልጅ ነው ያለኛል። በጣም ተገረምኩ። ብዙ አጋጥማችሁም እንደዚህ አይነት ሰው አይደል? እንዴት አንድ ልጅ ብቻ ኖሮት ስላቸው እኔ ኑሮዬን ማቅና የምፈልገውን እምለይ ሰው ነኝ። እኔ 2-3 ልጅ ወልጄ መጨነቅ ወይም ልጆቼን ያለምቾት ማሳደግ አልፈልግም። ቤተሰቦቼ ይፈልጉ ነበረ፣ ግን እኔ የማምነውን ነው የምኖረው። ባለቤቶትስ ይህንን ተስማምታ ነው አብራችሁ ይኖራችሁት ብዬ ጠየቅኳቸው። ከዛ አዎ፣ መጀመሪያ ስንገናኝ እኔ ይህን እፈልጋለሁ ይህን አልፈልግም ተባብለናል። ምክንያቱም እኔ የጭቅጭቅና ምቾት የሌለው ህይወት መኖር አልፈልግም። ብዙ መንገድ ሄጃለሁ፣ ብዙ ነገር አይቻለሁ። ልክ ሳገባ ግን የምፈልገው የነበረው ለሆነች ለምወዳት ሰው ፍቅር እየሰጠው ደስተኛ ሆኜ መኖር ነበር የምፈልገው። ስለዚህ ይህን እፈልጋለሁ ይህን አልፈልግም ተባባልን። እሷም በአጋጣሚ በቃ አንድ ልጅ ይበቃናል ብላ ተስማማች። ስለዚህ ደስተኛ ህይወት ኖርን አሉኝ። አያችሁ እኚህ ሰው
በሐሳብ በአመለካከት በፍላጎት የሚስማማቸውን ሰው ስላገኙ ደስተኛ ሆኖ ኖሯል። ሚስት አይሆንም እኔ ሁለት ሶስት ልጅ መውለድ አለብኝ ብትል ኖሮ ወይ ይለያያሉ ወይ ደግሞ እሷን ለማስደሰት ሌላ ልጅ ይወለዳል። ግን ደግሞ ይሄ ሰው ህይወቱን መምራት ወይም ልጆቹን በሚገባ ማሳደግ ካቃተው በጣም ብዙ ውጣ ውረድ ይኖርበታል። ቤተሰቡ ደስተኛ አይሆንም፣ እሱም ጤናማ ህይወት አይኖርም፣ ብዙ ነገሮች ይበለሻሻሉ። ለዚህ ነው ብንዋደድም ከሆነ ሰው ጋር ሀሳባችን፣ አመለካከታችን፣ አቋማችን መስማማት ያለበት። ስለተዋደድን ብቻ አብረን መኖር አንችልም። የሆነ ጊዜ ላይ ብዙ የሚያጋጩን ነገሮች ይፈጠሩና ፍቅራችንን ያጨልሙታል። ምክንያቱም በህይወት የምንኖረው በፍቅር ብቻ ሳይሆን በፕሪንስፕል ነው አይደለ? በአመለካከታችን፣ በውሳኔያችን። በእነዚህ ሁሉ ካልተስማማን አብረን ደስተኛ መሆን አንችልም። ብዙ ሰዎች ከስኬታቸው ወይም ከእቅዳቸው ወደኋላ የሚቀሩት ከተሳሳተ ሰው ጋራ በትዳር ውስጥ ስለሚኖሩ ነው። ሰዎች በቃ አንድ ቤት ውስጥ መኖር ብቻውን ደስተኛ የሚያደርጋቸው ይመስላቸዋል፣ ግን አይደለም። እቅዳችንን እንዳናስፈጽም የሚያደርገን፣ የምንኖርለትን ነገር እንዳንኖር የሚያደርገን፣ ፈጣሪ ለሰጠን አላማ እንኳን ራሳችንን እንዳንሰጥ የሚያደርገን አብሮን የሚኖር ሰው ነው። በተቃራኒው ደግሞ ሀሳባችንን የሚቀበል በእቅዳችን የሚያግዘን ህልማችን የሚገባው ሰው አብሮን ሲኖር ምን ያህል እንደምንፈጥን አስቡት። መድረስ ያለብንን ነገር ሁሉ ደርሰን እንደውም ተጨማሪ ነገሮችን ማድረግ እንችላለን። የራሳችንን ማንነት ካልተቀበልነው፣ የምንወደውና የማንወደውን ግልጽ ካላደረግን፣ ለወደድነው ወይም ደግሞ የሆነ ደስ የሚል ስሜት ለተሰማን ሰው ሁሉ የምንወደውን ነገር እንተዋለን፣ የምንጠላውን ነገር እናደርጋለን። የማንቀበለውን ነገር ስናደርግ ራሳችን እናገኘዋለን። ከዛ ግን በሂደት ደስታን እናጣለን፣ ሰላም አይኖረንም፣ ከማንነታችን ጋር እንጋጫለን። እኔ እኮ እንደዚህ አይነት ሰው አልነበርኩም፣ እንደዚህ ያልነበረ መኖር የምፈልገው እንላለን። ምክንያቱም ማንነታችንን ለዛ ሰው ስንል ሸፈን ነው እንጂ እውነቱን መደበቅ ወይም ከራሳችን ማውጣት አንችልም። ብዙ ሰዎች ለፍቺ ፍርድ ቤት ቆመው ምንድን ነው ግን እዚህ ጋር ያደረሳችሁ ብላችሁ ስጠይቋቸው ያው ትቼው ነበረ ብዙ አያስፈልግም ብዬ ትኩረት አልሰጠሁትም ነበር፣ ይህን ነገር መናገር ነበረብኝ ግን ችግር የለውም ብዬ ትቼው ነው። የሚያደርገው ነገር ደስ አይለኝም ነበር ግን በቃ እሱን ለማስደሰት ብዬ ፈገግ እላለሁ። እነዚህ ትንንሽ መዋሸቶችና ማስመሰሎች ለፍቺ ይዳርጓቸዋል፣ ለመለያየት ይዳርጓቸዋል። ስለዚህ የዛሬ ደስታችሁን ሳይሆን ማየት ያለባችሁ የዛሬ 5-10 ዓመት ከዚህ ሰው ጋር እንዴት ነው የምኖረው ብላችሁ ማሰብ አለባችሁ። ጊዜ ወስዳችሁ ራሳችሁ ልታጠሩ ይገባል። እኔ ማን ነኝ? ምን አይነት ህይወት ነው መኖር የምፈልገው? ምንድን ነው የሚያስደስተኝ? የምኖርለት ነገር ምንድን ነው? ካለሱ መኖር የማልችለውስ ነገር ምንድን ነው? ያንን ስታውቁት ልክ ያንን የምትፈልጉትን ነገር ወይም ማንነታችሁን የሚያሟላላችሁን ሰው መምረጥ ትችላላችሁ። ስለሚያምር፣ ስለምትወዱት፣ ደስ የሚል ሰው ስለሆነ ስላዳመጣችሁ እንደዚህ አይነት ውሳኔዎች አትወስኑም። ይሄ ሰው ከሀሳቤ ጋር ይስማማል፣ ከእቅዴ ጋር ይስማማል፣ ስለዚህ ከሱ ጋር ትልቅ መሆን እችላለሁ፣ ከሱ ጋር በጣም ደስተኛ መሆን እችላለሁ፣ ራሴን መሆን እችላለሁ ብላችሁ ትወስናላችሁ። ባየነውም ሰው ቶሎ አንደነግጥም፣ ምክንያቱም የምንፈልገውን እናውቃለን። ቁጭ ብለን ከዛ ሰው ጋር ማውራት፣ ጊዜ ወስደን ማንነቱን ማየት እንችላለን። ከተስማማን መልካም ነው፣ ጥሩ ውሳኔ እንወስናለን። ካልተስማማን ደግሞ በጊዜ በሰላም እንለያያለን። ማንነታችሁን እወቁት። ለማንነታችሁ ኑሩ። የምትኖሩለትን ነገር እወቁ። ደስተኛ የሚያደርጋችሁን ነገር አሁን አድርጉ። ሰው መጥቶ ደስታን እስኪሰጣችሁ አትጠብቁ። የምትፈልጉትን አይነት ህይወት አሁን ብቻችሁን ሆናችሁ መኖር ጀምሩ። ሙሉና ደስተኛ ትሆናላችሁ። ያኔ ለግንኙነት ጤናማ ሰዓት ይሆናል። ከኔ ጋር ስለነበራችሁ በጣም ደስ ብሎኛል። አስታውሱ ተወዳጆች ናችሁ።